ሰላም ሰላም የተወደዳችሁ ውድ ቤተሰቦቻችን እንደምን ቆያችሁ? ይህ በሳይንስ ብቻ የምንነጋገርበትና ሰውነታችንን የምንገነባበት አሹ ቪውስ የተሰኘው ቤታችን ነው። በዛሬው ቪዲዮአችን ለሰውነት ግንባታ በከፍተኛ ሁኔታ ጠቃሚ የሆኑ በቤት ውስጥም ሆነ በገበያ ላይ የሚገኙ ሰፕሊመንቶች የትኛዎቹ እንደሆኑ ጠቁማችኋለሁ። ከዚህ በተጨማሪ ከፍተኛ ጉዳትን የሚያደርሱ አሉ እስከ ሞት ድረስ፣ እነሱስ የትኛዎቹ ናቸው፣ ለምን የሚለውንም አብረን እናያለን። ይህንን ቪዲዮ ልሰራበት የቻልኩት ምክንያት ምንድን ነው? ምክንያቱም በአሁን ጊዜ ፌስቡክንም ወይም የተለያዩ ሚዲያዎችን ብትከፍቱ ሁልጊዜም የኔ ምርጥ ነው የኔ ምርጥ ነው ብለው ገበያውን አጨናንቀው የሚታዩ የቦዲ ቢልዲንግ ሰፕሊመንት ማስታወቂያዎች አሉ። በእኛም ፔጅ ላይ እንግዲህ ያው ፌስቡክ ላይ የምታውቁት ፔጅ አለ፣ ወደ 8300 አካባቢ የሚጠጋ ፎሎወር ያለው። እዛም ላይ እንድናስተዋውቅላቸው በጣም በተደጋጋሚ ጊዜ ይጠይቁናል። ነገር ግን ከጉዳታቸው ወይም ደግሞ ካለው የኬሚካል ጥራታቸው አንጻር ማስተላለፍ እኛም አንፈልግም። ምክንያቱም ሰው ከመጉዳት በፊት ጥቅም ቢቀር ይሻላል በሚለው ነው። ስለዚህ ሁላችንም አይን አዋጅ ይሁንብናል። ስለዚህ የትኛውን ምርት እንጠቀም የሚለውንም አብረን እናያለን ማለት ነው። አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። ብትቆዩ ብዙ ታተርፋላችሁ። አብራችሁን ቆዩ። ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ። የሰው ልጅ የሰውነት ስርዓት ጡንቻዎቻችንን የሚገነባበት የራሱ የሆነ ሂደት አለው። ነገር ግን ጡንቻዎችን ቶሎና በጥራት እንዲገነቡ ምግብ ብቻ በቂ አይሆንም። በመሆኑም የሰውነታችንን የግንባታ ሂደት የሚያፈጥኑና ደጋፊ የሆኑ ነገሮችን ለመጠቀም እንገደዳለን። አንዳንዶች ደግሞ በብዙ ጊዜም ታዝባችሁት ሊሆን ይችላል፣ በአቋራጭ መንገድ ቶሎ ለመግዘፍ ቺት ሲያደርጉና የማይወጡት የጤና ዘቅት ውስጥ ሲገቡ እንመለከታለን። እንዲሁም አንዳንዶች እዚሁ ቪዲዮም ላይ እንደምትመለከቱት ህይወታቸውን የሚያጡ አሉ። ከዛ በተጨማሪ የማይሆን የሰውነት ቅርጽ ውስጥ የሚገቡ አሉ። ስለዚህ እንግዲህ እናንተ ይህን ቪዲዮ በመመልከት ትምህርት መውሰድና ራሳችሁን ከእንደዚህ ነገሮች መከላከል የእናንተ ድርሻ ይሆናል ማለት ነው። እስኪ በሰውነት ግንባታ ላይ ያሉትን ዋና ዋና ሰፕሊመንቶች እና ጥቅማቸውን እንዲሁም ጉዳታቸውን እንመልከት። ከዛ ህይወትን፣ ጤናን ወይም ሞትን መምረጥ የእያንዳንዱ የስፖርተኛ ድርሻ ይሆናል ማለት ነው። የመጀመሪያው ካፌን ነው። ካፌን የምንለው ንጥረ ነገር እንግዲህ የሰውነትን አካል በከፍተኛ ሁኔታ ከሚያነቃቁ ኬሚካሎች አንዱ ነው። በብዙ ስፖርተኞችም በዓለም አቀፍ ደረጃ ተመራጭ የሆነ ነው። እንግዲህ ካፌን ሰውነትን ለእንቅስቃሴ ዝግጁ ከማድረግ ባለፈ የጡንቻን ቶሎ መድከምና መዛልን በእጅጉ ይቀንሳል። ካፌንን እንደ ሀገራችን ነባራዊ ሁኔታ በዋነኝነት በቡናና በሻይ ልናገኘው እንችላለን። አጠቃቀሙን በተመለከተ ከ150 እስከ 300 ሚሊ ግራም እንቅስቃሴን ከመጀመራችን ከ30 እስከ 60 ደቂቃ በፊት ባለው ጊዜ ብንወስድ ይመከራል። እንዲሁም በተለያዩ ጥናቶች ላይ አንድ ሰው ቤንች ፕረስን ወይም ደግሞ የደረት ግፊን በሚሰራበት ሰዓት ካፌን ከ30 ደቂቃ በፊት ከወሰደ የመስራት አቅሙን በመጨመር 2 ወይም 3 ከዛም በላይ የሆኑ ግፊዎችን እንዲጨምር ያደርጓል። ለምሳሌ በአንድ ጊዜ 8 ከሆነ የምሰራው ግፊ በዛው ክብደት ተጠቅመ ስትሰራ እስከ 10 ሊያሰራ ይችላል። ይሄ ደግሞ ጥቅም ነው፣ ጡንቻ የመዛልንም ነገር ይቀንሳል ማለት ነው። በሁለተኛ ደረጃ የምንመለከተው መልቲቪታሚን ነው። እንግዲህ መልቲቪታሚኖች ወይም መልቲቪታሚን ሰፕሊመንቶች እጅግ በጣም ጠቃሚዎች ናቸው። ከብረት መስራት ወይም ደግሞ ሰውነትን ከመገንባት ባለፈ የተለያዩ በሽታዎች ሲይዙን እንደ ኮሮና እንደ ኤችአይቪ ራሱ ያሉ ከባባድ በሽታዎች ሲይዙን በሐኪሞች የሚታዘዙ መድኃኒቶች ናቸው። ምክንያቱም ቪታሚን የሰውነታችንን አብዛኛውን እንቅስቃሴዎች የሚደግፉና የሚያግዙ ናቸው። ለዛ ነው አትክልትን መብላት በሽታ ተከላካይ የሆኑ ምግቦችን መመገብ ነው የሚባለው በውስጣቸው ከሚይዙት ቪታሚኖች አንጻር ነው። ነገር ግን እነዚህም ቪታሚኖች ከምንመገባቸው ምግቦች ብቻ ማግኘት በቂ አይሆንም። በተለይ ደግሞ የሰውነት ግንባታ ላይ ብዙ ኢነርጂን ወይም ብዙን ስራን ወይም ጉልበትን ከማውጣት አንጻር የሚታሰብ አይሆንም። ስለዚህ መልቲቪታሚኖችን እንደ ሰፕሊመንት መጠቀም ግዴታ የሚሆንበት ጊዜ ይኖራል ማለት ነው። እንግዲህ እነዚህ መልቲቪታሚኖች ስትጠቀሙ ጥቅማቸውን በወር ውስጥ ሰውነት ላይ መታዘብ ይቻላል። አይደለም ሰውነት ላይ ዛሬ ወጣችሁት ነገ ስፖርት ስትሰሩ ያለውን ፊሊንግ ከበፊቱ ይሄ የመዳከም የመዛል አንድ የስፖርት ቤት እስክትገቡ ድረስ ይሆናል አይደለ? ዛሬ አትግባ እለፈው ለፈው የሚልህ ስሜት አለ። ያ ከውስጣችን ያለው ሪከቨሪ ታይም ማነስ ምክንያት ነው። ሰውነታችን ይነግረናል ያ ክፍተት እንዳለ።
ስለዚህ ያንን ክፍተት ለመሙላት ይጠቅማል። በተለይም ደግሞ በሀገራችን እንደ ዋነኝነት ፓወር ፕላስ የተባለ በጣም ጠቃሚ የሆነ ወይም ውጤታማ የሆነ ምርት አለ። አሁን ግን ያው ብዙ ሰዎች ጥቅሙን እየተረዱት በመምጣታቸው እሱን ለማግኘት 3 4 ፋርማሲዎች ሊያለፋችሁ ይችላል። በተለይ የተደራጁ ፋርማሲዎች ካልሆኑ ፓወር ፕላስ በተለይም ጎልድ ማርክን ላይዙ ይችላሉ። ግን ብትፈልጉት ታገኙታላችሁ። ከውጪ ደግሞ የሚያመጡላችሁ ሰዎች ካሉ ደግሞ በጣም ብዙ መልቲ ቪታሚን ሰፕሊመንቶች አሉ። እነዚህ ላይ በተለይ አሁን ፓወር ፕላስ ያልኳችሁ ላይ ከ25 እስከ 32 የሚጠጉ ማዕድናትንና ቪታሚኖችን በጋራ የያዘ ነው። ባለፈው ቪዲዮ ላይ አይተናል፣ ወሲብና የሰውነት ግንባታ ላይ ዚንክ ምን ያህል ጥቅም እንዳለው አይተናል። ያንን ዚንክ ሳይቀር ማግኒዥየምን ከነዚህ ማግኘት ትችላላችሁ ማለት ነው። በሶስተኛ ደረጃ የምናገኘው ሰፕሊመንት ኬራቲን ሰፕሊመንት ነው፣ ወይም በኬሚስትሪ አጠራሩ ኬራቲን ሞኖሃይድሬት እንለዋለን። ሰምታይምስ ደግሞ ከፎስፌት ጋር በመሆን ኬራቲን ሞኖፎስፊንን ሊሰራ ይችላል። ይሄ እንግዲህ በዓለም ቁጥር አንድ የተባለ ወይም የተሰኘ ምርጥ ሰፕሊመንት ነው። በብዙ ጥናቶችና በብዙ ምከራዎች ስለተረጋገጠ ነው ቁጥር አንድ ተብሎ ተጠቃሚ ሆኖ አብዛኛው ናቹራል ቦዲ ቢልደሮች። በነገራችን ላይ መልቲቪታሚንም ካፌንም ኬራቲን መጠቀምም ናቹራል ሰፕሊመንት እንደመጠቀም እንጂ መድኃኒትን እንደመጠቀም ተደርጎ አይታይም። እንደ ምግብ ነው የሚቆጠሩት። በኋላ ላይ ሌሎቹን ክፍሎች እመጣባቸዋለሁ። ስለዚህ ይሄ በዓለም አንደኛ የተባለ ሰውነትን የሚጠቅም ኬሚካል ነው ኬራቲን የምንለው። ኬራቲን እንግዲህ አንድ አይነት ምርት ብቻ ሳይሆን በተለያዩ ፋብሪካዎች በተለያዩ ቦታዎች ሊመረት ይችላል። እነዛን ፋብሪካዎች ለይቶ ማወቅና መጠቀም የኛ ድርሻ ይሆናል። ግን ኬራቲን እጅግ በጣም ጠቃሚ ነው። ምክንያቱም ይሄንን ያደረገው ምክንያት ምንድነው? ኬራቲን በሰውነታችን ውስጥ የሚገኝ ባለፈው ማይተናል ከቤኪንግ ሶዳ ጋር ላክቲክ አሲድ እንዴት እንደሚፈጠር ስናይ ኤቲፒን ተመልክተናል። ያንን ፎስፌት ወይም ያንን ኢነርጂ ሜንቴን የሚያደርግልን ወይም እንዲኖር የሚያደርገን ኬሚካል ነው። ስለዚህ ኬራቲን ሰፕሊመንቶችን ስንጠቀም ይሄ ኬሚካል በሰውነታችን ውስጥ ኢዝሊ ቀድሞ የተዘጋጀ ወይም የተፈጠረ ኬሚካል ሰውነታችን ውስጥ አስገብተናል። ስለዚህ ይሄ ኬሚካል ሰውነታችን ጉልበት እንዲያገኝ ያለማቋረጥ ተከታታይ የሆነ ጉልበትን እንዲያገኝ ይረዳዋል። ስለዚህም በዚህ ሰፕሊመንት ኢነርጂ ብቻ ብዙ ስራዎችን እንሰራለን ማለት ነው። ይሄ ማለት የተመገብነውን ምግብ ቀጣይ የምንመገበውን ምግብ ሳንጠቀም ከሰውነታችን ምንም ጉልበት ሳናወጣ ሰውነታችን እንዲገነባና ወይም ደግሞ ስራዎችን በቀላሉ እንዲሰራ ያደርገናል። ስለዚህ ሰውነታችን ጉልበት አያወጣም። ጉልበቱን የሚወስደው ቅድም ከወሰደው ወይም ከኤክሰርሳይዝ በፊት ከወሰደው ሰፕሊመንት ነው። ስለዚህ አንዱን ስራ ለምሳሌ የባይሴፕስ ሃመር ከርል እየሰራህ ከሆነ ሃመር ከርል 12 ሰርተህ 30 ሰከንድ ወይም 1 ደቂቃ መጠበቅ ሊገባህ ይችላል። ኬራቲን ወስደህ ግን ይህንን ሰዓት ይቀንስልሃል፣ ቶሎ ሪከቨር ያደርጋል። ከሴት ደግሞ ያለመድከምን ረጅም ሰዓት እንድትሰሩ ያደርጋል። አንዳንድ ጊዜ ቦዲ ቢልደሮች ካያችሁ 3 ሰዓት 4 ሰዓት ጂም ውስጥ ሊሰሩ ይችላሉ። እኛ አባቴ ሽሮ ወይም ምናምን በልተን ነው ለአንድ ሰዓት ወይም ለሁለት ሰዓት የምንሰራው። ይህንን ምን ያህል ደቂቃ መስራት አለብን የሚለውም በሳይንሱ በሌላ ቪዲዮ እንመጣበታለን። እነሱ 3 ሰዓት 4 ሰዓት ግን የሚቆዩት በኬራቲንና በእነዚህ ሰፕሊመንቶች ጉልበት ስለሚሰሩ ነው። ስለዚህ ከወጡ በኋላ የሚመገቡት ምግብ ቶሎ ወደ ሰውነታቸው ይሄዳል። ስለዚህ በቀላሉ ለሰውነት ግንባታ መዋል ይችላል ማለት ነው። ምናልባት እዚህ ጋር ማንሳት የሚገባን ጉዳቱን በተመለከተ ነው። ጉዳት አለው በእርግጥ በተለይ በተለያዩ ጥያቄዎች ይነሱበታል። የመጀመሪያው ጥያቄ እንግዲህ አናቦሊክ ስቴሮይድ ነው የሚል ነው። ነገር ግን አናቦሊክ ስቴሮይድ እንዳልሆነ ብዙ ማረጋገጫዎች አሉ። ስትራክቸራል ኬሚካል ስትራክቸሩንም በምንመለከትበት ሰዓት በኋላ እናየዋለን ከአናቦሊክ ሰፕሊመንቶች ጋር የተለያየ መሆኑን ማወቅ ይቻላል። ሌላው ምናልባት እጅግ በጣም አስጊው የጉበትና የኪድኒ ስቶን ይፈጥራል ወይም የጉበትና የኩላሊት ጠጠር የመፍጠር ቻንሱ ከፍተኛ ነው ይባላል። ያም በተወሰኑ ሰዎች ላይ ታይቷል። ስለዚህ በተለይ አማውንቱን ወይም ዶሱን ከተፈቀደው በላይ መውሰድ ለኩላሊት ፌለሪቲ ሊያጋልጥ ይችላል። በተለይ ከፍተኛ የሆነ ፕሮቲንን በውስጡ ከመያዙ አንጻር ማለት ነው። እነዚህ ሁለት ወሳኝ የሆኑ እንደ ክፍተት የሚጠቀሱ ነገሮች ይቀመጡበታል። ስለዚህ እነዚህ ናቸው የኬራቲን ጉዳት ተብሎ የሚዘረዘረው። ስለዚህ ይህንን አውቃችሁ መጠቀም ይኖርባችኋል። አስቀድሞ የኩላሊት ችግር ካለ፣ ኩላሊት አካባቢ የመውጋት ስሜት ካለ ኬራቲንን ማስወገድ ያስፈልጋል። ሁለተኛ ደግሞ የተሻሉ የተመረጡ ምርቶችን ጠንቅቆ በማወቅ መጠቀም ያስፈልጋል እንጂ
በመንደር ላይ የሚገኙ ማንኛውም ምርት መግዛት አያስፈልግም። አጠቃቀሙን ብንመለከት አጠቃቀሙ በቀን 20 ግራም ከ5 እስከ 7 ቀን በአንድ ወር ውስጥ መጠቀም በቂ ነው። አሊያም ደግሞ 5 ግራም ለ28 ቀን መጠቀም ተገቢ ነው። ስለዚህ ወይ 7 ቀኑን መርጠን ወይም ደግሞ 28 ቀን መርጠን መስራት ይገባናል። ምክንያቱም በሰውነታችን ውስጥ የኬራቲን መጠን ደግሞ በበዛ ቁጥር ሌላ ችግሮችን ስለሚያስከትል ነው ማለት ነው። በአራተኛ ደረጃ የምናየው ስቴሮይድ ሰፕሊመንቶች ነው። ስቴሮይድ ሰፕሊመንቶችን ነው የምናየው። ስቴሮይድ ሰፕሊመንቶች እነዚህ ቶሎ ለውጥን የሚያመጡ በአጭር ጊዜ ሰውነትን የሚገነቡ ምን ልበላችሁ በአንድ ጊዜ ቢስት የሚያደርጉ ወይም በቃ ግዙፍ አውሬ የሚያደርጉን መድኃኒቶች ናቸው። አብዛኞቹ በተለይ ውጭ ሀገር ላይ የምትመለከቷቸው፣ አሁንም በእርግጥ በእኛ ሀገር ብዙ ቦታዎች ላይ ይመለከታለሁ፣ አሁን ቦታ መጥቀስ አያስፈልግም፣ የተለያዩ ቦታዎች ላይ እነዚህ ሰፕሊመንቶች ሲሸጡ አንዳንድ ጊዜም ደግሞ ፕሮሞት እንድናደርግ እኛም እንድንጠቀም እንድንገዛ የሚጠይቁን ሰዎች አሉ። ኢትዮጵያ ውስጥ እንደተጀመረ ምክንያት ነው። ውድድር ካለም ደግሞ ኢትዮጵያ ውስጥ አሁን ውድድር ተጀምሯል። ስለዚህ እነዚህ ውድድሮች ላይ ቶሎ ስኬታማ ለመሆንና ታዋቂ ለመሆን ብዙ ሰዎች ይጠቀሙታል፣ ቺት ለማድረግ ይጠቀሙበታል ብዬ ስለማስብ ላንሳላችሁ። በድፍኑ እንግዲህ ስቴሮይድ የምንላቸው ባለ አራት ቤንዚን ሪንግ ስትራክቸር ያላቸው ወይም ሄክሳጎናል፣ ይሄ ባለ ስድስት ጎን ስትራክቸር ያላቸው ኬሚካሎችን ነው። ወይም በደፈናው ምን ማለት እንችላለን? ሰው ሰራሽ የቴስቶስትሮን ሆርሞን ወይም ይሄ የወንድነት ሆርሞን የምንለው አለ አይደለ? እሱን ሰው ሰራሽ በሆነ መንገድ ላብራቶሪ ውስጥ ተሰርቶ የተዘጋጀ ማለት ነው። እነዚህ ኬሚካሎች በሁለት አይነት መንገድ ሊወሰዱ ይችላሉ። በመርፌ ሊወሰዱ ይችላሉ፣ ወይም ደግሞ በኪኒን መልክ ወይም በታብሌት መልክ ሊዘጋጁ ይችላሉ። እንግዲህ ቴስቶስትሮን ባለፈው ከሴክስ ጋር አገናኝተን አውርተናል። በወንድም በሴቱም ውስጥ በተፈጥሮ የሚዘጋጅ ነው። በተለይ ለወንድ ይሄ የሰከንዳሪ ሴክሹዋሊስት ካራክተር ሴክስ ወይም ምንድን ነው የመፍለዬ ጾታ ምልክቶች የምንላቸውን ወይም የጉርምስና ምልክቶች የምንላቸውን ነገሮች እንድናይ የሚያደርገን ሆርሞን ነው። ለምሳሌ ወንዶች ላይ የድምፅ መወፈር ሊሆን ይችላል፣ የትከሻ መስፋት፣ እንደዚህ ብለን የምንገልጻቸው የስፐርም ሴል ማምረት ምናምን፣ እነዚህ እንዳለ የሚወሰኑት በቴስቶስትሮን ምርት ላይ ነው። ስለዚህ እነዚህን ኬሚካሎች ስንጠቀም የቴስቶስትሮን ምርት በከፍተኛ ሁኔታ መጨመር ማለት ነው። እነዚህን ኬሚካሎች መጠቀም ለአደገኛ ሱሰኝነት እንዲሁም የአጠቃቀም ክፍተት ካለ በቀጥታ ለሞት የሚዳርጉ ናቸው። ለብዙ የሰውነት ገንቢዎች እንግዲህ ያለ እድሜያቸው መቀጨት ተጠያቂ ሰፕሊመንትም ነው ይሄ ሰፕሊመንት። እንግዲህ እነዚህ ኬሚካሎች በሁለት ሊከፈሉ ይችላሉ። አናቦሊክ ወይም ደግሞ አንድሮጄኒክ የምንላቸው። አናቦሊክ የምንላቸው ቀጥታ የሰውነት ግንባታን በማፋጠን ነው። አንድሮጄኒክ ደግሞ የሴክሹዋል ሆርሞኖችን ቶሎ ቶሎ እንዲመረቱ በማድረግ ሊሆን ይችላል። እንግዲህ እነዚህን ሆርሞኖች ወደ ሰውነታችን ማስገባት አፋጣኝ የሆነ የሰውነት ጥንካሬ እንዲሁም የጡንቻ ግንባታ እንዲኖረን ያደርጋል። ዋና ዋና ጥቅሞቹንም ለመግለጽ አንደኛ የሰውነት ስብ መጠንን መቀነስ አንደኛው ጥቅሙ ነው። ስለዚህ ፋት አይኖረንም ማለት ነው፣ ቦርጭ ይጠፋል ማለት ነው። ስለዚህ ሲክስ ፓክ በቀላሉ ማውጣት ትችላለህ ማለት ነው። የጡንቻ ጥንካሬና እድገትን መጨመር የአጥንት ጥንካሬ ወይም ቦን ዴንሲቲን የምንለው በከፍተኛ ሁኔታ ይጨምራል። በአጠቃላይ ብረት ያረጋሃል ማለት ነው። ከዛ በተጨማሪ ደግሞ የቀይ የደም ሴልን ግንባታን ይጨምራል ማለት ነው። ስለዚህ እነዚህ ዋና ዋና ጥቅሞች አሉት። ስለዚህ እነዚህ ዋና ዋና ጥቅሞች ካሉት ለምንድን ነው ማንጠቀመው ታዲያ? ማንጠቀምበት ምክንያት ደግሞ ቀጥተኛ የሚከተሉትን ጉዳቶች ስለሚያስከትል ነው። እንግዲህ መምረጥ የእናንተ ድርሻ ነው ብያችኋለሁ። ስለዚህ መምረጥ ትችላላችሁ። አንደኛው የልብ ህመም የመከሰት እድልን ይጨምራል። የዚህ ምክንያቱ ደግሞ የእነዚህ ሆርሞኖች በጣም በሰውነታችን ውስጥ መብዛት የሌፍት ቬንትሪክልን ሳይዝ እንዲጨምር ያደርጓል። ይሄ ማለት ብዙ ደም ዝውውር እንዲኖር ያደርጋል ማለት ነው። ስለዚህ ያንን ሌፍት ቬንትሪክል ጨምሮታል፣ ሌሎች የደም ስሮች ግን አልተጨመሩ። ስለዚህ ይሄ በከፍተኛ ሁኔታ የደም ግፊት እንዲፈጠር ያደርጋል ማለት ነው። ስለዚህ ልብ ላይ ከፍተኛ ጫና በማሳደር በቀጥታ የልብ ህመም እንዲከሰት ያደርጋል። አብዛኞቹ የልብ ህመም የሚከሰቱት እንግዲህ እዚህ ሌፍት ቬንትሪክል ላይ ነው። ሰዎችን ጠይቁ ወይም ኤክስሬዎችን ማየት ትችላላችሁ። ይሄ ሌፍት ቬንትሪክል በጣም ሲሳሳ ወይም ሲጠብ አንደኛ ይፈጠራል፣ ወይም ደግሞ በጣም ከአቅም በላይም ሲጨምር ማለት ነው። ስለዚህ ይሄ አንዳንድ ጊዜ ምን ይሆናል፣ ደምን በቀጥታ ወደ ልብ በከፍተኛ ሁኔታ በማስገባት አንዳንድ ጊዜ ቀጥታ ለሞት የሚዳርጉም አሉ። በቅርብም በተለያዩ ቦታዎች ላይ ቅድምም በቪዲዮ እንዳሳየዋችሁ ህይወታቸውን ያጡ ሰዎች አሉ፣ በልብ ህመም ምክንያት፣ በተለይ ቦዲ ቢልደሮች ማለት ነው። እነዛ መድኃኒቶች በተጠቀሙ በሰዓታት ውስጥ መሞታቸው ተረጋግጧል ማለት ነው።
ሁለተኛው አደገኛና ተቆጪ ባህሪን ያላብሳሉ፣ አግሬሲቭ። ይሄ በተለምዶ ብረት ገንቢዎች አእምሮ የላቸውም ድብድብ ብቻ ነው የሚያስቡት የሚባለው ለዛ ነው። አሁን በእርግጥ ብዙ ስማርት ሰዎች አሉ። ስማርት ቦዲ ስማርት ማይንድ ብለን ወይም ደግሞ ጥሩ ሰውነት ከጥሩ አእምሮ ጋር ብለን ብዙ ጊዜ ያንን እናደርጋለን። ግን በውጭ ሀገር ግን ስቴሮይድ የሚጠቀሙ ሰዎች በጣም አግሬሲቭ ናቸው። ለዚህም ብዙ ማስረጃዎች አሉ። ይህንንም እንዲጨምር ያደርጋል። ምክንያቱም ልክ ለምሳሌ ቲኔጀሮች አሁን መጎርመስ የጀመሩ ህጻናት በጣም ተደባዳቢ፣ ድብድብ ፈላጊ፣ የግሩፕ ጸብ ፈላጊ ይሆናሉ። ይሄ የሚሆኑት እነሱ ፈልገውት አይደለም። ሰውነታቸው ውስጥ ያለው የቴስቶስትሮን ምርት መጨመር ነው ይሄን እንዲሆኑ የሚያደርጋቸው ማለት ነው። ሌላው የሰውነት ቅርጽን ወዳልተፈለገ ቅርጽ ሊለውጥ ይችላል። በተለያዩ ቪዲዮዎች ላይ አሉ። እዚህም ቪዲዮ ላይ አታች ያረኩላችሁ ሰዎች አሉ። እነዚህ ስቴሮይድን በመጠቀማቸው ምክንያት ሌላ ታሪክ ውስጥ የገቡ ናቸው። ምክንያቱም ሰውነታቸው ያንን ሆርሞን ኮንትሮል ማድረግ ባለመቻሉ እንደዚህ አይነት ኬዞች ሊፈጠሩ ይችላሉ። ሌላው ጉበትን ከጥቅም ውጭ ሊያደርግ ይችላል። በተለይ በአፍ የሚወሰዱት መድኃኒቶች በመርፌ የሚወሰዱት ይሻላሉ ለጉበት። ሌሎቹ ጉዳታቸው እንዳለ ሆኖ ጉበትን ከጥቅም ውጭ ሊያደርግ ይችላል። ሌላው በጣም አስገራሚው ጉዳት ጄኒኮማስቲያን የሚባል ችግር አለ። ይሄ ጄኒኮማስቲያን የምንለው ወንድ ላይ የጡት ማጎጥጎጥ ወይም ደግሞ አንዳንድ ወንዶች ካያችሁ ልክ እንደ ሴት በጣም የወረደ አይነት ጡት አላቸው። ጫፉ እንደዚህ ብጥ ያለ ማለት ነው፣ ወተት የያዘ የሚመስል። ይሄ ሊፈጠር የሚችለው እንግዲህ እነዚህ ምርቶች ትጠቀማለህ፣ ስታቆም ይሄ ችግር ይፈጠራል። ስለዚህ ያ ችግር እንዳይፈጠርና ጡትህ እንዳይወርድ እንደ ሴት ግዴታ ይህንን ነገር ሳታቆም ትጠቀማለህ ማለት ነው። ይሄ ከፍተኛ ጉዳት ነው። ሌላው የተፈጥሮ የቴስቶስትሮን ምርትን ይቀንሳል። ምክንያቱም ሃይፖጎናዲዝም የምንለው ችግርን ይፈጥራል፣ ይሄ የሆርሞን መዛባት። በዚህ ጊዜ እንግዲህ የቆለጥ ከረጢቶች ወይም ደግሞ ስኪት የምንለው ወይም የወንድ ልጅ ብልትን ትንሽ ያደርጋል። እንዲሁም አብዛኞቹ ቦዲ ቢልደሮች ካያቸዋቸው ምስላቸው በጣም ትልልቅ ነው፣ ግን ፓንት ላይም ያስታውቃል። በጣም ትንሽ ነው ብልት የሚኖራቸው። ይሄ ጉዳትን ያመጣል ማለት ነው። ይሄ ደግሞ መሆኑ ምን ያደርጋል? በኋላ ላይ ኢንፈርቲሊቲን ወይም ደግሞ መሃን መሆንን ያስከትላል ማለት ነው። በመጨረሻም እንግዲህ የእነዚህ ስቴሮይድ ሰፕሊመንቶች ችግር በከፍተኛ ሁኔታ ጸጉር ሎስ እንዲሆን ወይም ደግሞ ራሰ በራነትን ወይም መላጣነትን ያስከትላል። ይህም በአብዛኞቹ ቴስቶስትሮን ተጠቃሚ ቦዲ ቢልደሮች በተለይ ይሄ ትልልቅ ውድድሮች ላይ IFFB ላይ የሚወዳደሩ ሰዎችን ጸጉራቸውን መመልከት ብቻ ለዚህ ማስረጃ ይሆናቸዋል ማለት ነው። እንግዲህ እነዚህ እጅግ በጣም ትንሽ ሰፕሊመንቶች ናቸው። አሁን ሰዓት እንዳይሄድብን በሁለተኛ ቪዲዮ እንመለሳለን። ሌላ ሰፕሊመንቶችን አያይዘን ደግሞ ቀጣይ ቪዲዮ ላይ ምን እናመጣለን። ቴስቶስትሮን ይህን ያህል ጥቅም ካለው እነዚህን ኬሚካሎች ሳንጠቀም በምግብ ብቻ በምንገዛቸው ማለት ይሄ ሰፕሊመንት ምናምን ሳይሆን ምግብ፣ ለምሳሌ አቮካዶ ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ እንደዚህ ግራም እንደዚህ በማድረግ ብለን ቴስቶስትሮንን ታዲያ እንዴት እንጨምራለን? የስቴሮይድ ሰፕሊመንቶችን ሚና ተክተው መጫወት የሚችሉ ምግቦችስ የትኞቹ ናቸው የሚለውን በቀጣይ ቪዲዮ እናያለን። ሰብስክራይብ ማድረግ እንዳትረሱ። ይቅርታ ሰዓቱ በጣም ስለተለጠጠብኝ ነው፣ ምክንያቱም እያንዳንዱን ነገር ማሳየት ስላለብኝ ነው። እስከ 18-20 ደቂቃ ድረስ ያቆየኋችሁ ለዚህ ታላቅ ይቅርታ እንጠይቃለሁ። ክፍሉ ሁለት ላይ እነዚህን ነገሮች ደግሞ አያይዤ እለቅላችኋለሁ። ስላዳመጣችሁ እጅግ በጣም አድርጌ አመሰግናለሁ። ኑ በአንድነት ሆነን እንለወጥ። በሳይንስ ብቻ አሹቪውስ